نفسي بكسابير تكبر عليك غاروچن سمتو دسيلا جوال مزمور داويت مراف سلاسارات كاكوتر ولت يمسراج يكزابير سونا بيدرس لاكو بأسرائيل تيل أبيف ينبرون منفساي كونفرنس بتعلاق دمكتات تناكو تملسة تاديا انيا دس برونال انانتم انقوان دسالاتو አሁን ደሞ እሁድ ሚያዝያ 22 የነኑ ድንቅ አገልግሎቱን በቢሾፍቱ በዋናው አጥቢያ ሊያደርግ ቀን ቀጥሯል። ታዲያ እሁድ በቢሾፍቱ በጨመረ ቅባት በጨመረ መገለጥ ለዩ የሆነ ቅባት የሚገለጥበትና ለብዙዎች የሚጸለይበት ድንቅ ፕሮግራም ነው። በዚህ የክብር ቀን የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ከበሽታና ከአጋንንታዊ ስራት ይፈታሉ። ለወጣቶችና ለተማሪዎች በተለያየ ስራ ዘርፍ ውስጥ ለተሰማራችሁ ለቅባትና ለበረከት ይጸለያል። የናዝሬቱ ኢየሱስ በዚህ ቀን ፈውስ፣ ነጻ መውጣት፣ ድንቅና ተአምራትን በማድረግ ይገለጣል። ያስተውሉ እሁድ ሚያዝያ 22 በተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በቢሾፍቱ ዋናው አጥቢያ በሀገር ውስጥና ከሀገር ውጭ የምትገኙ በሙሉ በአንድነት በእግዚአብሔር ሰው ነቢይ ደረሰ ላቀው አልፎ የሚገለጠውን የእግዚአብሔርን ቅባት እንካፈላለን። በኃይል ክንዱ ላቆመን ለታረደው በግ ለኢየሱስ ክርስቶስ በአንድነት እንዘምራለን። አድራሻችን ቢሾፍቱ ቀበሌ 02 አጅማርልኝ አከባቢ። ከቅባቱ ወፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ